ሰበር ዜና ስዩም መስፍንን ጨምሮ የጁንታው ቀንደኛ አመራሮች ተደመሰሱ የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋያ አያሌው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ተቋማት ዛሬም እንደ ትናንቱ አስደናቂ ጀግንነታቸውን በአንጸባራቂ ድል ታጅበው በድል መወጣት መቀጠላቸውን ገልጸዋል አሁንም የተቀሩትን የጁንታ አመራሮች የገቡበት ገብተው የማደን ተግባራቸውን አጠናክረው ቀጥለዋልም ብለዋል የጁንታው ቡድን ትግሉ ጀምሮ በስልጣን ላይ ያለ ኢትዮጵያዊ ከስልጣን ሲወርድና የማይመች ሁኔታ ሲፈጠር ደግሞ አገርን የመበታተንና የማተራመስ ስትራቴጂ ነድፎ የማያሸንፈውንና የማይወጣውን ውጊያ በአባት አርበኝነት ለመፈጸም ሲንቀሳቀስ እንደቆየም ጠቁመዋል ከዚህ ተግባሩ ሊቆጠብም ሆነ ከትናንት ሊማር ያልቻለው የጁንታ ቡድን በሰራዊታችን ላይ ውጊያ ከፍቶ በለኮሰው እሳት በመለብለብ ላይ እንደሚገኝም አረጋግጠዋል የጁንታ ቡድን አመራሮች ባለፈው ጥቅምት መጨረሻ በመቀለ በተካሄደው ዘመቻና ድምሰሳ ወቅት በ48 ሰዓት እጅ እንዲሰጡ ቢለመኑም በማናለብኝነትና ትቢተኝነት እምቢ በማለት ወደ ጫካ መግባታቸውን ብርጋዴር ጀነራል ተስፋዬ አስታውሰዋል በድጋሚም የሀገር መከላከያ ሰራዊት የሀገር ሽማግሌዎች ጭምር በመላክ እጅ እንዲሰጡ ትጥቅ እንዲፈቱና ጉዳያቸው በህግ እንዲታይ ቢያስጠይቅም አሻፈረኝ ብለውና የያዙትን የጥበቃ ኃይል በመተማመን እንዲሁም ተመልሰን እንነሳለን በሚል የድሮ ብሂል ተሳስተው እድሜያቸው። በዱር በገደሉ ተሸሽገዋል ብለዋል ዋሻዎችን በመጠቀምም ከጀግናው የሀገር መከላከያ ሰራዊታችን እይታ ውጭ ለመሆን ጥረት በማድረግ ላይ ናቸው ሲሉም ገልጸዋል ሆኖም ደከመኝ ሰለቸኝ የማይለው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በዛሬ ዕለት በጋራ ባደረጉት ጠንካራ ፍተሻ በተከዜ ወንዝ ዳርቻ ቀደም ሲል ሰራዊቱን በማስመታት ኢትዮጵያን ለማተራመስ ሲንቀሳቀሱ ሲያቅዱና ሲመሩ የነበሩ ቀንደኛ የጁንታው አመራሮች ከጥበቃ ኃይላቸው ጋር በነበረው የተኩስ ልውጥ በውጊያ ላይ ከነ ጥበቃዎቻቸውና የጥበቃ ወታደራዊ አጋሮቻቸው ጋር መደምሰሳቸውን ገልጸዋል እነዚሁ በነበረው ውጊያ ከጥበቃዎቻቸው ጋር አብሬ የተደመሰሱት የጁንታው አመራሮች አንድ አቶ ስዩም መስፍን የቀድሞም የውጭ ጉዳይ ሚኒስትር የነበሩ እንዲሁም ውጊያውን የመሩና ሰራዊቱ ከቦታ ቦታ እንዳይንቀሳቀስ ያዘዙ በመጨረሻ በሰራዊቱ ላይ ውጊያ እንዲከፈት ትእዛዝ የሰጡ ሁለት አቶ አስመላሽ ወልደ ስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ ሶስት አቶ አባይ ፀሐዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ አራት ኮሎኔል ኪሮስ ሃጎስ ከመከላከያ የከዳ ከነጥበቃዎቻቸው በቃዎቻቸው ተደምስሰዋል በሌላ በኩል በቆጥጥር ስር የዋሉ ወታደራዊና የክልል አመራሮች አንድ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዳ ሁለት ኮሎኔል ፍሳ ብርሃኔ ከመከላከያ የከዳ ሶስት ኮሎኔል ዘርአብሩክ ታደሰ ከመከላከያ የከዳ አራት ኮማንደር ገብረ ኪዳን አስገዶም የልዩ ኃይል ክፍለ ጦር አዛዥ የነበረም አምስት አቶ መብርሃቶም ክንዴ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበረ በቁጥጥር ስር ውለዋል የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋ ያያሌው ባስተላለፉት መልእክት አሁንም በየዋሻውም የተደበቁ የጁንታ ቡድን አባላት በሰላማዊ መንገድ እጅ እንዲሰጡ ጥሪም አቅርበዋል ትርጉም ለሌለው ጁንታ ጠባቂ በመሆን ውድ ሕይወታችሁን አትገብሩም ከቻላችሁ ይዛችኋቸው ካልቻላችሁ በሰላማዊ መንገድ ለሰራዊቱ እጅ እንድትሰጡ ጥሪ ያቀርባለው ብለዋል በሀገር ውስጥና በውጭ የሚኖሩ አንዳንድ የትግራይ ተወላጆች ጁንታው ተመልሶ ይመጣል በሚል ያላቸው ግምት የተሳሳተና የጁንታው ቡድን ዘመን ያከተመ መሆኑን አውቀው ከሀገራቸውና ከትግራይ ክልል ጊዜያዊ ሽግግር መንግስት ጎን በመሆን ትግራይን እንዲያደራጁ እንዲያለሙና መላው ህዝብም የጀመረውን ድጋፍ አጠናክሮ እንዲቀጥል ለኢዚያ በሰጡት ቃል ጥሪያቸውን አቅርበዋል